ሰላም ሰላም፣ የተወደዳችሁ የተከበራችሁ ውድ ዩቲዩብ ቻናል የተከታታዮች እንዴት ናችሁ? ከኔ ጋር ሁሉ መልካም፣ እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም ነው። ሰላም ሰላም ጓደኞች፣ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬም ሌላ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድን ነው? የስልካችን የፕሮዲውስ የሆነበት ወይም ለመጀመሪያ ጊዜ መቼ እንደተመረተ መቼ ፕሮዲውስ ሆኖ ወደ ገበያ ላይ እንደወጣ ቀኑ ነው የሚያሳየን። እንግዲህ መቼ እንደተመረተ የሚያሳየን ኮድ ነው ይዤላችሁ የመጣሁት ማለት ነው። ምንድን ነው ይሄ ስልክ? ለምሳሌ ማንኛውም ስልካችሁን መሞከር ትችላላችሁ። ይሄ ምንድን ነው? ብዙ ጊዜ አንድ ሰው በጣም ላተስት የሆኑ ስልኮችን መግዛት ይፈልጋል። የ2020 2021 እንዲሁም 2015 16 17 2018 ሊሆን ይችላል። የተለያዩ አይነት ስልኮች አሉ። ከነዛ ውስጥ ነው የምትፈልገውን ነገር መርጠ መግዛት የምትችለው ማለት ነው። ምን ልፈልጌ ነው? ለምሳሌ አንድ ሰው የአዲስ ስልክ በቃ አሁን ላተስት የሚባሉ ስልኮችን መግዛት ሊፈልግ ይችላል። የ2021 ሊሆን ይችላል፣ ወይም 2020 2018 2019 ሊገዛ ይችላል። እንዴት አድርጎ ይሄ ስልክ አዲስ መሆኑን ቀኑን መቼ የት እንደሆነ የሚያሳይ ኮድ ነው ይዤላቸው የመጣሁት ማለት ነው። በቀላሉ እዚህ ጋር እንገባለን። ስታር መሰላል 12580 ልብ በሉ። ስታር መሰላል 12580 ስታር 369 መሰላል ሳደርግ እንግዲህ የሚመጣውን እናያለን ማለት ነው። ልብ በሉ እንግዲህ ምን እንደመጣ እውጥ ማለት ነው። በቀላሉ እንግዲህ እኛ የምንፈልጋት ነገር ይች ናት፣ ያሰመርኩባት ማለት ነው። ያሰመርኩባትን ልብ በሉ። አርኤፍ ኮል ነው። ኤኒዌይ ኤፒ አለ፣ ሲፒ አለ፣ ሲኤስኤስ አለ፣ አርኤፍ ኮል አለ፣ ሃርድዌር ቬኑ የሚለው አለ። እንግዲህ እነዚህን ከዚህ ውስጥ ግን እኛ የምንፈልገው አርኤፍ ኮል 2018 ስንት ይላል? ይህ ስልክ እንግዲህ 2018 ቀን 9ኛ ወር 11 ቀን ላይ ነው ፕሮዲውስ የተደረገው የመጀመሪያ ምርቱ። ስለዚህ 2018 ነው ማለት ነው። ይዘን ሁላችሁም የራሳችሁን ስልክ መቼና እንዴት እንደተመሰረተ በቀላሉ ማወቅ ትችላላችሁ ማለት ነው። ይህንን ኮድ በመጠቀም ማለት ነው። በቀላሉ መንገድ እንደዚህ አድርጋችሁ ማየት ትችላላችሁ ጓደኞቼ። የዛሬ ቪዲዮ ይሄን ይመስላል። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት መልካም ሁሉ ተመኘውላችሁ ቸር ሰንብቱ። እንደሚታወቀው ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ከዛም አዳዲስ ቴክኖሎጂ ነገሮችን መማማር እንችላለን። ቻናሉ በጣም ብዙ ቪዲዮዎች አሉት፣ ማየት ትችላላችሁ። ጠቃሚ የሆኑ ነገሮች አሉት፣ ስለ ቴክኖሎጂ ነክ የሆኑ ማለት ነው። በያላችሁበት መልካም ጊዜ